ስለመልካም ስምህ ንጉስ ይፈራሃል አርብ ጳጉሜ 1 ሄሮድስ በወንድሙ በፊሊጶስ ሚስት በሄሮዲያዳ ምክንያት ዮሐንስን አስይዞ አሳስሮት በወይኒ አኑሮት ነበርና ዮሐንስ እርሷ ላንተ ተወን ዘንድ አልተፈቀደም ይለው ነበርና ሊገለውም ወዶ ሳለ ህዝቡ እንደ ነብይ ስላዩት ፈራቸው። ነብይ በምድር ላይ የእግዚአብሔር ቃል አቀባይ ነው። መጥመቁ ዮሐንስ በረሃ ወርዶ የሚያጠምቅ ከተማና ምቾቷን የናቀ የእግዚአብሔር ሰው ነው። ሰዎች መንፈሱ ጠርቷቸው አጥማቂ አለ እየተባባሉ ወደ መነነበት ሄደው በእጁ ተጠመቁ። በታላቅ ኃይል የሚያስተምር እውነት ለሚለው ቆሞ የሚመሰክር ነበርና በሀገሪቱ ላይ የነገሰውን የሄሮድስ ቅሌቱ ከመንቀፍ አልፈራም። በበረሃ ሆኖ ቢነቅፈው ንጉስ አሳሪ ወታደር ወደ ዮርዳኖስ በረሃ ላከ። ሄሮድስ ዮሐንስን እንዲፈራው ከዮሐንስ እጅ አንዳች ያልነበረ የታጠቀው ከጠፍር ያልዘለለ መነኩሴ ነበር። ንጉስን እንዲያስፈራ ዘንድ ሰራዊት የሌለው ቢሆንም በሚናገረው እውነት ጽኑ ስለነበረ በራሱ ህይወትም ነቀፋ ስላልነበረው ባለ ንብረት ሰራዊት ባለ ማተም ቀለበት ንጉስ ፈራው። ውስጡም ውጪውም እውነት ያዘን ፈራጅ ይሁን ዳኛ ነጋሽ ይሁን ባለ ዙፋን ይፈሩታል። እኔ እግዚአብሔር እውነትን እንድኖር አልጠራኝም? አምላኬ እግዚአብሔር እርሱ ራሱ እውነት ነውና እውነትን እንድኖር በእውነት እንድመላለስ ይፈልገኛል። አምላኬ ከሚፈልግብኝ ምስክርነት ይልቅ በዙሪያዬ ያሉ ሰዎች በፖለቲካ አመለካከቴ፣ በምለብሰው ልብስ፣ በምኖርበት ቤት፣ በሁሉ ነገሬ አስተያየታቸው አሳስቦኝ ራሴን ሳልሆን በውስጤ ቃሉን ያስቀመጠ አምላኬን ሳልሰማ ወደ ነፈሰበት እየዘመምኩ የይሉኝታ ሰለባ እሆናለሁ። አምላኬ በፈጠረኝ ልክ እንድመላለስ በገለጠልኝ ልክ እንድናገር በወደደኝ ልክ እንዳፈቅር ቢገባኝም የማይገባውን ግራ ቀኝ እያየው የፈሪ ኑሮ እኖራለሁ። የአቻ ግፊት ለልጆች የጉርምስና ምልክትና ፈተና ነው ቢባልም ሰው ምን ይለኛል እያሉ አለመኖር አይቻልም። ሰው ልጅነቱን የሚጨርሰው ጨዋነትን ሳያጠፋ ይሉኝታን ሳያበዛ ከሁሉ በላይ ህሊናውን አምላኩን እየሰማ ሲኖር ነው። በሄሮድስ ድግስ ለሄሮዲያዳ ውዝዋዜ የሚያጨበጭቡ ስለ ንጉስ ጋብቻ ቅሌት አይኖቻቸውን የጨፈኑ አዳራሽ ሙሉ ድግስ አማቂዎች አሉ። የዮሐንስ አንገት የሽልማት ሀብል ሊጠልቅለት የገባ ይመስል አንዳች የማያሳስባቸው እድምተኞች አሉ። ኡነት ስለኖራትና እስከ መጨረሻው ስለመሰከራት ከብርቶቹ ሰይፍ አታድነው። ሄሮድስ ስለ አመንዝራ ባህሪው ዮሐንስ ይፈራው ነበር። ሊያስገድለው ስልጣን እንዳለው ቢያውቅም የሚስቱ ጥያቄ እንዲመለስ የዮሐንስ አንገት ቢያስወጣም ከአመንዝራ ንጉስ የሞተ ዮሐንስ መንፈስ የበለጠ ያስፈራል።
የሄሮድስ ኃጢአት ኃጢአትን ወልዶ ኑሮው ቅዠት ይሆንበታል። አባቴ ኃጢአት ገስቶኝ ፈሪ ከመሆን ጠብቀኝ። ፈቃድህን ዘወትር በመሻት ለኔ ያልከውን በመጠበቅ ልኑር። እንደ ጎረቤቶቼ አላመልክህም፣ እንደ ወዳጆቼም አልኖርም። በሰጠኸኝ ልክ እመላለስ ዘንድ ከአንተ የሆነውን እንዳውቅ አግዘኝ። በዕድሜ ላይ የምትጨምራት አዲስ ዘመን ወደ አንተ የምጠጋባት ምስክር ሆኜ የምኖርባት እንድትሆን እፈልጋለሁ። የሌሎች ሰዎች ሕልም ለራሳቸው ነው። የሕያው አምላኬን ቃል እኖር ዘንድ ይገባኛል። ያንተ ፈቃድ ከሁሉ የተለየ የተሻለና የከበረ ነውና እሱን ለማሰላሰል አቅም ስጠኝ። የገባኝን እውነትና ቃልህን እንዳልኖር የምፈራቸው የማፍራቸው አይኖሩብኝ። በእግዚአብሔር ቃል መመላለስ፣ በጽድቅ መኖርና ራስን ከነቀፋ ማራቅ ትልቅ ብርታት ነው። የእግዚአብሔር መንፈስ ያልረዳው ከሰባዊ ድካም አይርቅም። በድካም የሚመላለስና ለስጋው እጁን የሰጠ ፍርሃትን የሚወልድ የድካም ፍሬ ያጭዳል። ፈሪ ኃጢአት ቤቷን የሰራችበት ደካማ ሰው ነው። አባቴ በመንፈስ ተመላልሼ በስጋዬ ላይ ስልጣን ሰጥተኸኝ ልጅነቴን መጠበቅ ፈልጋለሁ። በእኔ ላይ ማንም ስልጣን እንዳይኖረው በድካም ስለተመላለስኩባቸውና የሄሮድያዳኑ ዝዋዜ ስለሸለምኩባቸው ሁሉ ምረትህን አብዛልኝ። አዲስ ዘመን በስልጣን በመንፈስ ብርታት በእውነትም በመመላለስ አገለግልህ ዘንድ እፈልጋለሁ። አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ብዙ ምሕረትህ አመሰግንሃለሁ። ስለ ሰዎች ይሉኝታ በልቤ ያለውን እውነት ስላልሆንኩባቸው ጊዜያት ማረኝ። ስላመንኩት እውነት በኃይልና በድፍረት በመታመን የመቆም ጸጋ እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።